የቤቱ ምሰሶ ድካሙ ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ ለኔስ አባትዬ ዋሴ ጠበቃዬ ዜማ ጉርጉሮዬ ጥርሴ ሙዚቃዬ የሕይወቴ ቀንዜል መሐንዲስ ቀያሼ እንደ እናት አፍራሼ እንደ አባት አልባሼ አባባ እድሜ 7 ነው አይደለም እድሜ 10 ነው አይደለም እድሜ 20 ነው 11 አመት ነው 60 አመት ነው አይደለም 69 አመት ነው አይደለም 70 አመት ነው አባት የስም ጌጥ ነው ልጁን የሚያኮራ ከመቃብር በላይ እንዲኖር ሲያበራ ልጅና ስራ ነው ስምን የሚያስጠራ አባቴ ቢኖር አባብዬ ዋሴ ጠበቃዬ ዜማ ጉርጉሮዬ እርሴ ሙዚቃዬ ሌስ አባብዬ ጌጤ መድመቂያዬ ጥራ ከለላዬ ማረፊያ የጸጸት ማስታወሻ ይድረስልኝ በፈጣሪ ቀኝ ያለ ለሚመስለኝ ውዱና የማይተካው አባቴ አቶ ንጋቱ ከበደ ይህን ማስታወሻ ስጽፍልህ ምናልባት አልወጣልሽ ያለኝንና በየጊዜው እንደ አዲስ ለሚደነግጠው ልቤ እረፍት ይሆናል ብዬ ነው ከሁለት አመት ወዲህ እንደምታውቀው ጋሼ ከማለት ይልቅ የኔ አባት ማለት ጀመርኩ ለምን እንደሆነ ባላውቅም ከወለድካቸው 8 ልጆች መሃል አባትነት የኔ ብቻ እንደሆነ ይሰማኝ ጀመር ለምን ትለኝ ይሆናል የኔ አባት መልሴ ባይረዝምም ለትጋቴ ለጥንካሬ በራስ ለመተማመኔ ትልቁን ድርሻ ትይዛለህ በየጊዜው እንደ ኤሌክትሮኒክስ ዕቃዎች አፕዴት ታደርገኛለህ ለችግር ለጥቃት ለተስፋ መቁረጥ ለሐዘን እጅ እንዳልሰጥ ታደርገኛለህ በሁሉም ነገር ትደግፈኛለህ ሁሉም ነገር ቢያቀትሽና ቢርብሽ እኔና እናትሻለን ነገር ግን ከጥገኛ አስተሳሰብ ወጥተሽ በሁለት እግርሽ የመቆምሽን ሚስጥር እንድታጣጣሚ ፈልጋለሁ ለዚህ ደግሞ ተክተሽ መስራት አለብሽ ይያልክ አንዳንዴ በትህትና አልፎ አልፎ ደግሞ እልህ በሚያጋባው ንግግር ታነቃቃኛለህ በወቅቱ ለምን አባቴ ሆኖ እንደለፋ ያደርገኛል ብዬ እናደድብ ነበር እየቆየ ሲሄድና በውጤት ላይ ውጤት በስኬት ላይ ስኬትን ስጎናጽፍ ግፊትህ ለምን እንደሆነ ገባኝ ደግሞም በስራ ለኛ ስላደረከኝ በጣም ደጋግሜ አመስግኛለሁ የኔ አባት ከልጅነቴ ጀምሮ ያስቀየምከኝ እየደገፍከኝ እየተቃወምከኝ እየቀጣኸኝ አሁን ያለሁትን ልጅህን ፈጠርከኝ ባለህበት ተመስገንልኝ የኔ አባት
የዚህ ማስታወሻ መነሻ ይህ ብቻ አይደለም ጸጸት የወለደው ነው ጸጸትሽ ምንድነው በለኛ የኔ አባት ምን መሰለ ከናቴ ጋር በተጋባችሁ በ53ኛ ዓመታችሁ ላይ በስጋ ተለያያችሁ አንተ አረፍክ በመጨረሻዎቹ 3 ዓመታት ግን ደጋጋሚ ጥያቄ ለኛ ለልጆች ታቀርብልን ነበር አንዱ የህይወት ታሪክ የሰፈረበትን መጽሐፍ ገምግመን ቶሎ እንዲታተም እንድናደርግልህ እውነት የመጽሐፍ ይወጣል ወይ ታውቁታላችሁ ስለዚህ መጽሐፍ ቢያንስ እኮ አሁን እጃችሁ ላይ ገብቷል ግዴለ ይገባዋል እኔ ይጠቅማል ካላችሁ አንድ ሁሉ ሊያሳትመው ይችላል አረሙ አስተካክሉ አይጠቅሙም ካላችሁ ደግሞ ሊቀር ይችላል ባለስታረቡት ወይ ታደርጉኛላችሁ ወይ ደግሞ ተይታውታላችሁ ረጅም ጊዜ ይፈጅ ወርሞስ ከ10 በላይ ፈይቷል ሲጠፋ ሲድንም ሌላኛው ከ33 ዓመት በላይ በቪዲዮ በፎቶ በጽሁፍና በድምጽ ያስቀመጥካቸውን የቤተሰቡን ታሪክ ወደ ዘጋቢ ፊልም ቀይሮ ለህዝብ እይታ ማብቃቱ ላይ ደጋግመ ከማለፌ በፊት ውጤቱን አሳዩን ትለን ነበር የመጨረሻው ደግሞ ያንተና የናቴን 50ኛ ዓመት የጋብቻ በዓል ከሰርግ ባልተናነሰ እንዲከበር ብዙ ጥረሃል በቂ ገዛ ግን በወቅቱ አላገኘም የኔ አባት ያው እንደምታውቀው 8ታችንም የየራሳችን ቤተሰብ ያለን በየግላችን ትልቅ የቤተሰብ ኃላፊነት ያለብን መሆናችን ለጥያቄ የፈጣን ምላሽ እንዳንሰጥ አደረገን ምን መሰለ አባቴ መቼም ለሞት አይዋሽም አይደል እንዳልኩኝ በግሌ ብዙ ጊዜ ያስቃየኝ የነበረው ህመም ሙሉ በሙሉ ለመዳን ጊዜ ወስዶብኛል ያንን ሁሉ ቪዲዮ ተቀምጬ ኤዲት ለማድረግ አልቻልኩም ነበር በዚህ ምክንያት ፍላጎትን በወቅቱ አላሳካውም ግን እኮ የኔ አባት በዚህ አመት እቅድህን ለማሳካት ሁላችንም ቆርጠን ተነስተን እንቅስቃሴም ጀምረን ነበር ድንገት ታመምክብን ደግሞ ሞት እንዲፈጣን እንደሆነ በምን እናውቅ ነበር ብቻ የኔ አባት በየጊዜው ልቤ ድንግጥ ይልብኛል እጸጸታለሁ ሁሉ ነገሬን ትቼ ምን ነበረበት ፍላጎቱን ባሟላ ብዬ ራሴን ወቅሰዋለሁ እንደ ልጅ በደንብ የወላጅ ሚስጥር ከገባኝ ጊዜ በኋላ ለወላጆቼ ማድረግ የሚገባኝን ለማድረግ ስጥር የነበረ ቢሆንም በቂ እንዳልነበር ግን ልቦና ይነግረኛል አሁንም እንዳልኩ ህልማችን ሰፊ ስለነበረ አንተ ላይ አድርግ የነበረው እንክብካቤ እንደየጊዜው ወጣ ገባ ነበር ማለት የሞትን ፍጥነት አላውቅምና የምችለውን ባደርግም ከዚህ በላይ ማድረግ እንደነበረብኝ አሁን ይሰማኝ ጀምሯል የኔ አባት እባክህ ተከፍተህብኝ ከነበረ ባለበት ይቅር በለኝ ግን እኮ የኔ አባት በተለይ ልጅ ከወለድኩ በኋላ በየጊዜው ትመርቀኝ ነበር እውነት እንደምርቃት አስደስት ነበር የስኬትሽ ውጤት በቤተሰቡ ያለሽን የመመረቅ ዋጋን ገላጭ ይመስለኛል ይሄ ደግሞ በእኔ መመረቅ ብቻ ሳይሆን በእናትሽ መመረቅ ብቻ ሳይሆን በፈጣሪ መመረቅ ነው ንጹህ ልብ ይዞ የተገኘ የትኛውም ልጅ ወላጆቹ መመረቅ ብቻ ሳይሆን በፈጣሪ ይመረቃል ይባረካል ስለዚህ እግዚአብሔር ይባርክሽ ሌላም ብለ ነገር የለም አሜን አሜን ስራሽን ፈጣሪ አምላክ ያሳካልሽ የሰው ግንባር አይታጠፍብሽ አሜን ምን አለ አፋው ተብትመልስልኝ የኔ አባት ከፎቶ ፊት ለፊት ሆኜ አንዳንዴ ጠይቃለሁ ግን አትመልስልኝ ወገብ ሲድን መጽሐፍን ለማጠናቀቅ ወገብ የሚደግፍና ምቹ ወንበር እንዳዘጋጅልህ ነግረኸኝ ነበር ችግር የለም ብዬ አዘጋጅቼ አስቀምጬልህ ነበር ከማለፍ 1 ወር ከ15 ቀን በፊት እያመመ በህመም ማስታገሻ ነበር ቃለ መጠይቅ ያደረኩልህ በርግጥ ለቤተሰብ ግንባታ የከፈልከው ዋጋና የሄድክበት የማኔጅመንት መንገድ ለህዝብ ቢደርስ ይያልክ ታልም ትመኝ ስለነበር የመጀመሪያውን ደረጃ ለህዝብ ለማብቃት የሞከርኩበት ወቅት ነበር በቀጣይ ደግሞ ከመጽሐፍ ምረቃ በኋላ በስፋት ስለመጣህበት ርቀት
ከህዝብ ጋር አገናኝቼ ዘጋቢ ፊልሙ ተሰርቶ ማለቴ ነው ብዙ የፈረሱ ትዳሮች የሚገነቡበት የተንገራገጩም ቤተሰቦች ራሳቸውን የሚፈትሹበት የትዳርን ስንክሳር አሳይተን ለኢትዮጵያ ብቻ ሳይሆን ለዓለም ትልቅ ምሳሌ መሆን የሚችል ስራ ለመስራት እቅድ ነበረን የፈጣሪ ፈቃድ ግን ከና ሲጀመር በቃ አሁን ወደ ቤትና ብሎ ወሰደ በዘመኔ መሆን የሚፈልገው ነገር ሁሉ አይቻልም አንደኛ ሰው በልጆቹ ስኬታማ ሆኖ መታየት ነው ከዚህ በላይ ምን የሚያስደስት ነገር አለ እኔ የተሟላ ኑሮ አለኝ የተሟላ ስኬታማ ቤተሰብ አለኝ የልጅና ዘመኔን ቀድም ያዘጋጀው ወላጅ ነኝ የኔ አባት ያረፈቅ ከድንጋጤ የተነሳ እንዴት እንደማለቅስ ሁሉ ጠፍቶብኝ ነበርኩ እኛ ቤት ሞት ገብቶ ያውቅማ ማመን ከበደኝ ለመትረፍ የሞከርክበትን የህመም ግብግብን ሳስታውስ ውስጤ ታመሳል እርር ድብን እላለሁ አባቴ ብላ በግድም ቢሆን እየተናነቀ ትበላለኝ ነበር ጠጣልኝ አባቴ ስል እሺ ብለ ያልኩን ያህል ለመጠጣት ተሞክርና ሲያቅት በአባትሽ በቃኝ ትለኝ ነበር ጨንቆኝ ሳላውቀው አፍጋ ቀርቤ ሳይ እንድረጋጋ በመልክት ነግሬ ነበር የኔ አባት እኮ ትለያለ ትንፋሽ አጥሮ 17 ቀን ለመዳን የሞከርክ የኔ አባት የልፈት ቀን እንደቀረበ ደመ ነፍስ ነግሮ ነበር መሰለ ሁላችንም አስቀይመን እንኳን አንተ ነበር ቀድሜ ይቅርታ የምትጠይቀን ሁላችንም በልዩነታችን ውስጥ አንድ እንድንሆን የምትሄድበት የዲፕሎማሲ መንገድ እጅግ ይገርመኝ ነበር በተቻለ መጠን የይቅርታ ልብ እንዲኖረን እየኖርክ ነበር የምታሳየን የምታስተምረን የመጨረሻ ላይ ወደ እኔ ተሰነዘሩ ነገሮች መጨረሻ ላይ መስጠትበታለውና ይቅርታ ማድረግ ካለ የሚነሳ ነገር ካለ ማለት ይቻላል የኔ አባት ምርቃት እኮ ጠባይለም በተለይ በኔ ህይወት ውስጥ መሬት የወደቀ አንድ ምርቃት የለም ሁሌ ትመርቀኛል የሰው ግንባር አይታጠፍብሽ ትለኛል በርግጥም ታጥፎብኝ ለጠየቅኩት ጥያቄ አሸማቃቂ መልስ አግኝቼ አላውቅም የትም ቦታ ሲሄድ ያንተ ምርቃት ስንቅ አድርጌ ነበር የኔ አባት ሌላው በጣም የሚገርመኝና መሞት የሚጸጽተኝ ከናቴ ጋር ስጋው ደሙን ከወሰዳችሁ በኋላ ያላችሁ ጓደኝነት እህትና ወንድምነት ባልና ሚስትነት እጅግ ይገርመኝ ነበር የመቻቻል ደረጃችሁ ከፍ ብሎ ነበር የትም ቦታ ስትሄድ እናቴን እንደ ወርሳ ከጎናት ለያትም ነበር በቤተክርስቲያናት ላይ ትልቅ ትኩረትና አስተዋጽኦ ነበር የሁላችንም ትዳር ሲንገራገጭ የምትመክረን ምክር ለማስተካከል የምትሄድበት ርቀት በአለም ደረጃ በየትኛውም ዩኒቨርሲቲ ከተማሩ ምሁራን አይተራነስም ነበር የኔ አባት የሰው ስነ ልቦና በማንበብ ከልጅ ጋር እንደ ልጅ ከወጣት ጋር እንደ ወጣት ከጎረምሳ ጋር እንደ ጎረምሳ ከተጫዋቾች ጋር እንደ ተጫዋች ብቻ ምን አለፋ ከሁላችንም ጋር ተመሳስለ ደስተኛ እንድንሆን የማታደርገው ጥረት አልነበረም የኔ አባት እርስ በርስ ወንድምና እህቶች ስንጣላ ወደ ሰላማዊ መድረክ ለመመለስ የምትሄድበት የሽምግልና አካሄድ ይገርመኛል እንዳላ አተባብለን ተኮራርፈንኩ ብዙ በቅራኔ እንዳንቆይ አስገራሚ ነገሮችን ታደርግ ነበር ለምሳሌ ከትልቁ ወንድሜ ጋር ተቀያየሜ ሁለተኛ ላናገረውም ብዬ አቋም ይዤ አንተ ማዘዝ የፈለከውን ጉዳይ በኔ በኩል እንዲደርስ ታደርጋለህ አንተ ያልገባኝ ይመስላል እንጂ እኔ ይገባኛል እሱ ጋር መደወል ያቆመው ስልኬ ላንተ እምቢ ማለት ስለማይችል እደውልለታለሁ መልእክትን አደርሳለሁ ደግሞ እኮ ይህን መልእክት ስትነግሪው መጀመሪያ ወንድሜ እንዴት ነህ ስራ ጥሩ ነው ወይ
ምን የማግዝ ነገር አለ እና የመሳሰሉትን እንድለው ታስገድደኛል። በዚህ መልክ የስልክ ግንኙነታችን እንዲቀጥል ታደርገናል። ደውዬ ካወራሁት በኋላ መንፈሴ ከኩርፊያ ይወጣና ወንድሜ ጋር ደግሜ መደወል የልቤን ለማውራት ያምረኛል። የኔ አባት ወንድምሽን ርቀሽዋል፣ ቅረቢው፣ ሞራሉን ጠብቂ፣ ሄደሽ ጠይቂው ብለህ ታዘኛለህ። የኔ አባት አንተ እኮ ብዙ ነህ። የተቆራረጥን ወንድማማቾች በችግር በህመም ግራ በተጋባን ሰዓት ከየት መጡ ሳይባል ተሰባስበን አንድ ቦታ ራሳችን እናገኛለን። ይህን የምታደርግበት ሚስጥር ይገርመኛል። እኔ ብቻ ሳልሆን ሁላችን ደግሞ እኮ ስንገናኝ ምንም አይነት የቅሬታ መንፈስ እንዳይኖር ድንገት አካባቢውን በድግስ ታደምቀዋለህ። የሁላችንን ፍላጎት ጠብቀህ ሳቅ ጨዋታ እንዲፈጠር አድርገህ ያለ ሽምግልና ድንገት ታስታርቀናለህ። የኔ አባት እኮ ትለያለህ። በዚህ ምድር ላይ ሊሰጥ ከሚገባው እድሜ በታችን የተሰጠ ለምን እንደሆነ ታውቃለህ? ለሌሎችም ቤተሰቦች አንተ ትልቅ መድህን መሆን ትችል ነበር፣ ግን አልተፈቀደም። የማህበራዊ ተሳትፎ ውጤት በቀብርህና በ80 ቀን መታሰቢያ ላይ ነው። ለሌላው ማህበረሰብ ምን አይነት ሰው እንደነበር ካወቅ ነው። የኔ አባት አንተ እኮ ልክ እንደ መንግስት መስሪያ ቤት ነበር ቤተሰብን ትመራ ነበር። የንካደ ቤተሰብ አብሮነት ከቅድመ አያት እስከ የልጅ ድረስ እንዲህ ደምቆ አምሮና ተውቦ በጋራ ፍላጎቶቻችን ዙሪያ በመግባባት የ2009 ዳግማ ትንሣኤ በዓልን በወላጆች ምድረ ግቢ በአዲስ አስተሳሰብ ለማክበር መወሰናችን በራሱ የምስራች የሚያሰኘን ታላቅ ተግባር ነው። ይህ አስተዳደር ወደ የቤታችን ገብቶ እኛም የዚህ ተቋዳሽ ሆነናል። እኛ ብቻ ሳንሆን የልጅ ልጆች ንካደ ብለ የመሰረትከውን የቤተሰብ ስያሜ ታፔላቸው አድርገውታል። ልጆቻችንም የበላይ አለቃ፣ ጸሐፊ፣ የቡድን መሪ ያደረግ እንዲመራረጡ አድርገ ስብሰባ ላይ ቆመው እንዲያወሩ ታደርግ ነበር። በራስ የመተማመን መንፈሳቸው ባንተ ትዕግስትና ትጋት ዳብሯል። እንቆራረፋለን፣ ቅሬታን ፈጥራለን፣ ሊገርመን ይችላል። ኪሎቻችን ምንም የሚገርም ነገር አለ። ሐሳብ ነው። ሐሳቡ ልዩነት ከሌለ በስተቀር እሱ ያለው ያዘው ሐሳብ ሌላው የሚጠቅም ሆነ ይከራከራል። በዚህ ሳቢያ ልዩነት ሊፈጠር ይችላል። ስለዚህ ልዩነታችን ላይ አይደለም ማተኮር ያለብን ጠንካራ ስራዎቻችን መልካም ተግባሮቻችን ላይ በመሆኑ በተለይ ተኪው ልጆቻችን ይሄን እውነት አውቃችሁ ነገ ልትመራመሩበትና ዲግሪያችሁን ማስተርሳችሁን ዶክተሬታችሁን ፕሮፌሰር ማዕረግ የሚያደርሳችሁ ነገር በዚህ የንቃደ ቤተሰብ ታሪክ ሲሰሩ እንደምትችሉ በዚህ አጋጣሚ ላረጋግጥላችሁ ፈልጋለሁ። የኔ አባት ይህን የጸጸት ደብዳቤ በዚህ በአባቶች ቀን ወደ አንተ እንድትተላለፍልኝ ፈልጌ ነው ይህን መስራት። የንቃደ ቤተሰብ መስራች አባታችን አቶ ንጋቱ ከበደ በህይወት በነበርክበት ወቅት ለሀገርህና ለቤተሰብ የሰራው አይረሴ አብዮት ብለው ይሻለኛል ሁሌም በልባችን ይኖራል። በአካል ተቀምጠ ለማየት ባትታደልም በዚህ ቀን ህልምህ በጥቂቱም ቢሆን በጸጸትና በምስጋና ደብዳቤ እንድታጀብ አድርጌ ይኸው ለህዝብ አድርሻለሁ። ይቅር በለኝ የኔ አባት። አውቄም ሆነ ሳላውቅ ላጠፋው ጥፋት ባለህበት መንፈስ ይቅር በለኝ የኔ አባት። አንተ ልዩ ነህ የኔ አባት። አንተ መሪ ነህ፣ አንተ አባት ነህ፣ አንተ ወንድም ነህ፣ አንተ ጓደኛ ነህ፣ አንተ አማካሪ ነህ። አንተ ለኛ ሁሉም ነገር ነበርክ አባቴ። 80 ቀን ቢያልፍም እኔም ባመድረቅ አልቻለም። በየደቂቃው ልቤ ደነግጣል። አባቴ
በህልሜም ቢሆንና የምታዘኝ ነገር ካለ ንገረኝ በህልሜም ቢሆንና ይቅር ማለትን ንገረኝ የኔ አባት መቼ ነው በህልሜ የሚመጣው ብዬ አስባለሁ ባለፈው አንዴ በቃልክና ምን እንደሆነ ባይገባኝም የሆነ ነገር ብለኸኝ ሄድክ ደስ ብሎኝ ነበር ግን ማስታወስ አልቻልኩም አባቴ አንዴ ብቅ በልና ልይክ አንዴ በህልሜም ይሁን ብቅ በልና ልይክ የኔ አባት በጣም ነው የምወድ ወደ መጨረሻ እንደሳሳውልኝ ሄድኩ እውነት እንደ ልጅ የሚገባኝ ነገር አድርጌ ይሆን እኔ አረከው በርግጥ ለማስታመም ሞክሬያለሁ ግን በቂ አልነበረም ለኔ በቂ አልነበረም ላንተ አባትነት በቂ አልነበረም በጣም ነው በጣም ልቤ ተሰብሯል የኔ ጌታ በጣም ማለት አቅም መናገር የምችለው ምን እንደሆነ በቃ ወዳለሁ የኔ ጌታ ፈጣሪ ከደጋጎቹ ጎን ያቆይልኝ ፈጣሪ ለጸደገነት ያብቃልኝ የኔ ጌታ ሁሌ የሚጸጸት አባቴ የሚገባውን ነገር አላደረኩም ብዬ ስለማስብ ሁላችሁ በዚህ በአባቶች ቀን ይዣቸዋለሁ ለወላጆቻችሁ በግሴ ማድረግ ያለባችሁን ነገር አድርጉ አለበለዚያ ጸጸቱን አትችሉትም እኔም የምችለውን አድርጌያለሁ እንዳልኳችሁ አረካሁ ውዱ አባቴ ግን አባት ለዚህ ለአባቶች ቀን ልዩ ማስታወሻ ሆኖ ኑርልኝ ለአንተና እንዳንተ ላሉ መልካም አባቶች እንዳንተ ላሉ ጠንካራ አባቶች ይህ ቪዲዮ ማስታወሻ ይሆንልኝ ልጅ ገነት ንጋቱ ከበደ አቡና ጉርሶ ያስደስት የለሞይ መውደዱ ለግሶ አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማ ጉርጉሮዬ እርሴ ሙዚቃዬ የሕይወቴ ቀንዜን መሐሊስ ቀያሼ እንደ እናት አኩራሼ እንደ አባት አልባሼ መልካም አባት ያለው አባብዬ ልጁን የሚያስጠራ አባብዬ ቢሞትም ይኖራል አባብዬ ስሙ እንደተፈራ አባብዬ ብትሸኝም ዛንዴ አባብዬ አካል ፈራርሶ አባብዬ አለ በሌለት አባብዬ ስምህ ሥጋ ለብሶ አባብዬ